አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኡሙ ቱርኪ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እየላችሁ የመጣሁት የወይን ቅጠል በሩዝ አሰራር ወይም ወረ አነብ በሩዝ ማለት ነው። ወረ አነብ ማሺ እንዴት እንደምናዘጋጀው ይሄ ማለት ነው። ቅጠሉ ወይን ቅጠል እና ይሄ ነው ለማታውቁት እና ወደ አሰራሩ ስንሄድ የሚያስፈልጉን ግብአቶች የተፈጨ ቲማቲም፣ ሽንኩርት፣ የድንብላል ቅጠል፣ እዚህ ደግሞ ቁንዶ በርበሬ፣ ከሙን ትንሽ ከሙንና ትንሽ ገረፋ ቦትራ ማለት ነው። እዚህ የሎሚ ጭማቂ አለኝ። እዚህ ጋር ሩዝ አለኝ። ሩዞቹ ትንንሾቹ ሩዝ እዚህ ምን ይሏ እዚህ የሚሉት የሩዝ መስሪ ነው። ዝጋ ጨው አለኝ፣ ዘይት አለኝ እና ወደ አሰራሩ እንግባ። ዘይት ጨምራለሁ። የወይራ ዘይት ነው የምጠቀመው። የተወሰነ ትንሽ እናማስለው እና ሽንኩርቱ እናማስለው ነው የተወሰነ። ቲማቲም እንጨምራለን። እሳቱን ልጨምርበት። ያው ሁሉ ነገር በደንብ አይበስልም፣ የተወሰነ ሞቅ ሞቅ ነው የምናደርገው። ምክንያቱም ወይን ቅጠሉን በሩዝ ከጠቀለልን በኋላ እንደገና ይቀቀላል ማለት ነው። ይሄ ከዚ ቅመሙን እጨምራለሁ ማለት ነው። ገረፋ ቦትራና ከሙን እንደ በርበሬ በነገራችን ላይ የወይን ቅጠል ወይም ወረቅ አነብ ማሺ በጣም ዘይት ዘይቱንና የወይራ ዘይትና የወይራ ዘይትና እንትን ይወዳል የሎሚ ጭማቂ ማለት ነው። ጨው እንደመጠኑ ነው። ሩዜን እጨምራለሁ።
አንዳንዱ ሰው የሰልሳ ቲማቲም ይጨምሩበታል። የቲማቲም ድልቅ ትንሽ ተክተክ ካለ በኋላ ምክንያቱም አናበስለውም። የሎሚን ጭማቂ ጨምራለሁ። ሁሉም በራሱ ቤት ውስጥ ባለው በራሱ እውቀት የሚሰራው ነው። እኔ እንደዚህ ነው የምሰራው። ከተመቻችሁ ሞክሩት። በጣም ቀላል፣ ጊዜን የሚቆጥብ ነው። አሁን የድንብላሌን ቅጠል እጨምራለሁ። ያልተከተፈ እንጨት የድንብላል ቅጠሉን እሳቱ ከጠፋ በኋላ መጨመር ትችላላችሁ። ያው እኔ ጨምሬዋለሁ፣ ምክንያቱም እሳት ከነካ የድንብላል ቅጠል ያለበት በጣም እንትን ይላል፣ ይሟሙ ያለበት ቦታ ሆነ አያስታውቅም። ጠፋ። ለማንኛውም ጨርሻለሁ። እሳቴን አጥፍቼ እንዴት አድርጌ እንደምጠቀልል ቅጠሉን አብረን እናያለን። ሰላም አለይኩም ወራህመቱላሂ ወበረካቱ ጓደኞቼ፣ ተመልሼ መጥቻለሁ። አሁን ወደ አጠቀላለሉ ነው የምንሄደው። ይሄ ቅጠሉ አለኝ፣ የወይን ቅጠሉ ወይም ወርአ ነው። ይሄንን መስመር ያለበትን በዚህ ሳይሆን ይሄ ለስላሳውን እንደዚህ በለስላሳ በፊት እንደፈዋለን። እንደዚህ ውስጡ አድርገን እመጣለሁ። ከዛ ይሄን ወደዚህ ይሄን ወደዚህ፣ ምክንያቱም እንደዚህ አድርገን ካልጠቀለል ነው መጨረሻ ላይ ሲቀቀል ስለምናበስለው ሩዙ ይወጣል ማለት ነው። ስለዚህ ከዛ እንደዚህ አድርገን ነው መጠቅለል ያለብን። አሁን ሩዙ አይወጣም ሲቀቀል። ቅጠሉ ሁለት አይነት ነው ያለው፣ ሁለት ፊት አለው። ይሄ ፊቱ ነው ለስላሳው፣ ይሄ ደግሞ ጀርባው ማለት ነው አይደለም የሚባለው። በጀርባው እናመጣለን። ይሄን ከቀኝም ከግራም እንሰበስባለን። ከዛ መጠቅለል እንደዚህ አድርገን እንጠቀልላለን እንሰራለን ማለት ነው። ጓደኞቼ ጠቅልለን ጨርሰናል።
አሁን ወደ መረቅ ለማስራት ነው። መረቅ ካለን የስጋ መረቅም ይሁን የዶሮ መረቅ ካለን መረቃችን እናደርጋለን። መጀመሪያ ግን ድስታችን እንዳይዝብን እኔ አላደርግም ከታች፣ ምክንያቱም ድስት ይሄ አይይዝም። ይሄ ግን ዛሬ ስለማልሰራ ያው አላሳያችሁም እየሰራሁኝ። ዛሬ የመስራት ፕሮግራም የለኝም። እንደዚህ ጠቅልዬ ወደ ፍሪጅ ነው የማስገባው። ስፈልግ ብቻ ነው ከፍሪጅ አውጥቼ የምሰራው እና ለእናንተ ብቻ ለመንገር ነው። መረቅ ካለን የስጋም ሆነ የዶሮ መረቅ አድርገን ከዛ በኋላ ተጨመርነው በኋላ ሳህን ከላይ ከበድ ያለ ሳህን ከላይ እናደርግበታለን፣ ከወይኑ ቅጠል በላይ ማለት ነው። ከዛ በላይ ደግሞ እንከድናለን እናበስላለን ማለት ነው። እንግዲህ እንደ ቅጠሉ አንድ ሰዓትም ከዛ በላይም ሊወስድ ይችላል፣ እንደ ቅጠሉ ይለያያል። መረቅ የሌላችሁ ደግሞ ምን ታደርጋላችሁ መሰላችሁ? ውሃ፣ የወይራ ዘይት፣ የሎሚ ጭማቂ፣ ትንሽ ቁንዶ በርበሬ፣ ትንሽ ጨው። ምክንያቱም የወይኑ ቅጠል መጀመሪያ ሲዘጋጅ ለራሱ ጨው ስላለው ሩዙንም ጨው አድርገን ስለሰራ ነው። ትንሽ ነው ጨው የምናደርገው። እናደርግና ከዛ ከላው ላይ እናደርግበታለን ማለት ነው። ያው ይሄን ከላው ከበድ ያለ ነገር እንከድነዋለን፣ ምክንያቱም ይሄን ሲበስል ሲንተከተት እንትኑ ቅጠሉ ወይኑ እንዳይፈታ ማለት ነው። ይሄ እንደዚህ የጠቀለል ነው እንዳይፈታ ከላይ ከበድ ያለ እንጨምር እንጭንበታለን ማለት ነው። እና ጨርሻለሁ። አመሰግናለሁኝ ውድ የቻናል የቤተሰቦች ስለተከታተላችሁኝ አመሰግናለሁኝ። ቪዲዮ የከተመቻችሁ ቻናሌን ሼር፣ ላይክ፣ ሰብስክራይብ እና ከታይ ኮመንት ማድረጋችሁን አትርሱ። አመሰግናለሁ።